በሲያት ቆራን ፈጥ ያንበጣ ይሄ የኔ ነው የሚሉት ነገር እንዴት ነው የሚገኘው ነው ጥያቄው። ይሄ የሚገኝበት መንገድ በተግባር በሚገባ ተረጋግጧል። አንደኛው ትግራይ ክልል ሰፊ የወርቅ ምርት አላቸው። በረቶተ ቪዲዮ ማርኬቲንግ እና ራከበኛ ትግራይ ራከም ይመረጥን በርቲዛ ሀሬ ኤዱጋከት ሀሬ ቀበኛ ኡማ ከሳይ ሰተኮ ከብራው እኝ በክ ሀርከባሳ በርቲዛ ለጋ ኩት ያ ኢልሞ በረካን ቀም ትግራይ ወሰ ወርቅ ይቀምዱ አቲ ደጋፍ ሀሬ ነው ፊምት ባይ ክላሲክ ከሳ ነማ ከሚትኩ ሙጫን ሀየ በረቶተ አኩሞ ቪዲዮ ላልተነረት ቀበኛ ትግራይ ከሳ ኢሰተኮ ነው ፊማ በርቲዛ ተቆራን ፈጥ ያንበጣ